ሰላም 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 ሰላም፣ ጤና ይስጥልን ውድና ድንቅ የተከበራችሁ ኢትዮጵያውያኖች፣ የሀገሬ ልጆች፣ ሰላም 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 ሰላም፣ ጤና ይስጥልን ውድና ድንቅ የተከበራችሁ ኢትዮጵያውያኖች፣ ሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ፣ ሰላማችሁ ብዝት ትርፍርፍ ይበል። የሀገሬ ልጆች እንዴት ናችሁ? አማን ናችሁ? ሰላም ናችሁ? እስቲ ገባ ገባ በሉ፣ እስቲ ገባ በሉ፣ ሼር ላይክ አድርጉ። ዛሬ እስካሁን ስለሰራናቸው ስራዎች አስተያየት የምንሰጣጥበት አስተያየት፣ አሁን እየሰራን ባለነው ነገር ገነት አይሉ ገነት ወይን ዋልሽ፣ ሰላም ብያለሁ። ገኒ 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 ዌልካም ብያለሁ። ገኒ ሮዚ እንዴት ናችሁ? ሰላም ናችሁ? እየተከበራችሁ ድንቅ የሀገሬ ልጆች፣ የምወዳችሁ የማከብራችሁ፣ ሰላም ናችሁ? ሁላችሁም በያላችሁበት ሰላም ናችሁ? ይብዛ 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 ብያለሁ። ወዳችኋለሁ፣ አከብራችኋለሁ። ገኒ ወይኗ ልጅ እንዴት ነው? ሰላም ነው ወይ? ገኒ እያንደኛ ብላለች። ሮዚ እስቲ ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ። እስቲ ግቡ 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 ግቡ። እስቲ ሼር ላድርገው፣ ሼር ላድርገው። እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ሞኒ ከሆንን በኋላ ቪዲዮዎችን እየለቀኩኝ ነው ያለሁት እና እስቲ በቪዲዮዎቹን እያያችሁ ነው ወይ? አስተያየት አላችሁ ወይ? ምን ይጨመር፣ ምን ይደረግ? አስተያየት ለአንድ አዲስ ለሚሰራ ሰው ትልቅ ወሳኝና ምርጥ ነገር ነው እና አስተያየት መስጠት አለባችሁ። አስተያየት አስተያየት፣ እስቲ ምን ይደረግ፣ ምን ይስተካከል፣ ምንድን ነው አስተያየታችሁ? እስቲ ሼር ላድርገው፣ ሼር ላድርገው። ገባ በሉ። ፍርዬ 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 ሰላም ብላለች። ፍርዬ ሮዚ ፍርዬ ገነት የወይኗ ልጅ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁኝ። ገባ ገባ በሉ። የምወዳችሁ የማደንቃችሁ ምርጥ የኢትዮጵያ ልጆች ግቡ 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 ግቡ። ይርጋለም ዌልካም ብያለሁ። ይርጋለምዬ ሁልሽን ሁላችሁንም እጅግ በጣም አድርጌ የምወዳችሁ የማከብራችሁ ምርጥና ድንቅ ጓደኞቼ፣ ወዳጆቼ እንዴት ናችሁ? ሁለገብ ሚዲያ ውልዬ እንዴት ነች? ሰላም ነሽ ወይ? እስቲ ማስታወቂያውን አላስገባሁትም። ማስታወቂያውን ልክፈተውና እመለሳለሁኝ። ታገሱኝ። እርግጠኛ ነኝ ማስታወቂያ እንዳልገባላችሁ። እመለሳለሁኝ። እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውልዬ እንዴት ነች? ሰላም ነሽ ወይ? ሼር ላይክ ብላለች። ፍርዬ በጣም አመሰግናለሁ። ውልዬ እንዴት ነች? ሰላም ነሽ ወይ? ፍርዬ እጅግ በጣም አመሰግናለሁ። ቴንክ ዩ ብያለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ሞኒ ከሆናችሁ በኋላ እስቲ ምን እየሰራችሁ ነው የሚለው ነገር አለና እኔ ሞኒ ከሆንኩ በኋላ እየሰራው ያለሁት ነገር ቪዲዮዎችን እየለቀኩ ነው እና ቪዲዮዎችን በሚለቅበት ሰዓት እያያችሁ ነው ወይ? እንዴት ነው? ቪዲዮ ታያላችሁ ወይ? መተያየት አለብን። ሁላችንም ሰፖርት መደራረግ አለብን። በቪዲዮዎቹስ ላይ በሰራኋቸው ቪዲዮዎች ላይ ምን አስተያየት አላችሁ? ግን ይሰማል፣ ማውራችሁ ይሰማል። አረ ነው ብቻዬን እየለፈለፍኩ እንዳልሆን አደራችሁ፣ ይሰማል በሉኝ ቪዲዮ ሊቭ እዛ አሁን እስቲ አሁን ማስታወቂያ አስገብቻለሁ። ማስታወቂያ ከገባ ታያላችሁ ማለት ነው። ሁላችንም በማስታወቂያ በመተያየት ሰፖርት በመደራረግ እና ደግሞ ቪዲዮዎችን ለቅቅ ያለውኝ ምን አስተያየት አላችሁ? በሰራኋቸው ቪዲዮዎች ላይ እንዴት ነው? ምን ይጨመር? ምን ይደረግ? አስተያየት ጥሩ ነው። አስተያየት ብዬ ነው የገባሁት። ምክንያቱም ለአንድ ሰው ለሚሰራው ስራ እሺ፣ ይርጋለምዬ በጣም አመሰግናለሁ። አንድ ሰው ለሚሰራው ስራ አስተያየት ትልቅ ጥቅም አለው። በጎም የሆነ ነቀፌታም ይሁን አስተያየቶች ያሳድጋሉ ሰውን እና እኔ በእኔ አስተሳሰብ
ትችት አንድን ሰው ያሳድገዋል የሚል እምነት አለኝ እና ጥሩም ደግሞ ነገር የበለጠም እንዲሰራም ያደርገዋል፣ ያነሳሰዋል ማለት ነው። ስለዚህ ሁላችንም በራሳችን አዳዲስ ነገሮች እንደዚህ አስተያየቶች ሲመጡልን መቀበል አለብን የሚል እምነት አለኝ እና እስቲ በለቀኳቸው ቪዲዮዎች ላይ ምን አስተያየት አላችሁ? ምን ተሰማችሁ? እንዴት ነው? አሪፍ ነው ወይ? ምን ይጨመር? ምን ይቀነስ? እስቲ በዚህ ጥሩ ነው ቀጥልበት የምለቃቸውን አይቻለሁ። ከዚህ በላይ እንጠብቃለን ብላለች ፍርዬ። ፍርዬ በእውነት በጣም ነው የማመሰግነው። ጥሩ ነው ቀጥልበት የምትለቃቸውን አይቻለሁ። ከዚህ በላይ እንጠብቃለን ብላለች። ሌሎቻችሁ ሲያያችሁ ካላችሁ አስተያየት ስጡ። አስተያየት ጥሩ ነው፣ ይጎላል፣ ይሄን ጨምርበት፣ ይሄን እናድርግበት እየተባባለ ሰው የሚሰራውን ስራ አስተያየቶች ያስፈልጉታል። እና እስቲ አስተያየታችሁ ምንድን ነው ብያለው። ጥሩ ነው ቀጥለበት ብላለች። ሰላም ሰዎች ብላለች። ቅል ባላገሩ ድንጋይ ይሰብራል፣ ቅል ባገሩ ድንጋይ ይሰብራል። ሰላም ለዚህ ቤት ብላለች። ሰላም ብለናል። አንቺም ሰላምሽ ባያለሽበት ይብዛ። ወንድም ከሆንክ ወንድ፣ ሴትም ከሆንሽ እንግዲህ። ዘላለም ደስታ ሀይ ሀይ ብሮ ብሏል። ዘላለም ደስታ ስለመጣ እጅግ በጣም አድርጌ አመሰግናለሁ። ዘላለም ደስታ ፀሐይ፣ እንዴት ነህ? ቅን ባላገሩ ቅል ባገሩ ድንጋይ ይሰብራል። እግዚአብሔር ይመስገን፣ ሰላም ነኝ። ቅል ባገሩ ድንጋይ ይሰብራል። እንዴት ነህ? ሰላም ነህ ወይ? እስቲ ግቡ ግቡ ግቡ፣ ሼር ላይክ አድርጉ፣ አስተያየታችሁን ስጡ። ሱሴ ሱሴ ሳትመጣ አስተያየት እንትኗ ደርሶኛል። አስተያየት ኦኬ፣ ግቡ ቅል በሀገሩ እና አስተያየታችሁን እፈልጋለሁ። እስቲ ግቡ፣ ኑ ኑ ኑ ኑ ኑ ኑ፣ ሀሳባችሁን አስተያየታችሁን ስጡ። እጅግ በጣም አድርጌ አመሰግናለሁ። አስተያየታችሁንም እያየው ነው። ማዕዶት ጉራጌዋ ሼርሽ ደርሶኛል። ማዕዶት ጉራጌዋ እንዴት ናችሁ ታዲያ? ሰላም ናችሁ? የቪዲዮ እያያችሁ ነው። ምን ይጨመር ምን ይቀነስ? እዚህ ጋር እንትኑ ጋር እዚህ ጋር እዛ ጋር እንዲህ ብታደርገው። ማዕዶትዬ ዌልካም ብያለሁ። ዌልካም ከአንቺ ቀድሞ ሼርሽ ነው የደረሰኝ። ሱሴም ሼርሽ ነው ቀድሞ የደረሰኝ ሳትገቡ ሱሴ ዌልካም ብያለሁ። ሁላችሁንም አዶትዬ፣ ሱሴ ሁላችሁንም ስለገባችሁ ስለመጣችሁ በጣም በእጅግ በጣም አድርጌ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። እስቲ አስተያየታችሁ ምንድን ነው? አስተያየታችሁ ቪዲዮዎች ለቅቅ ያለው የሚጨመር የሚቀነስ እስቲ አስተያየት ካለፈኝልኝ ጥሩ ነው። ምንም አይወጣለትም። በርታ። የትናንትናው ጭፈራ ኦኬ፣ በጣም አመሰግናለሁ። ቅል በሀገሩ ድንጋይ ይሰብራል። በተለይ የትላንትናው ጭፈራ ብላለች። የትላንትናው ውዝወዛ እንዴት ነው? ልወዛወዝላችሁ እና ላሉዬ ላሉዬ ነው ያለችው። ማህሌት ደመረ ትባላለች። ማይ ቤስት እህቴ ነች። እንግዲህ እህቴ ልበላት። መስቀሌን ከፍ ላርገው፣ ከፍ ሳርገው ደስ ይለኛል። እንዲህ ነው እንግዲህ እና አላችሁ። እንዴት ናችሁ? ቢኒማን ደውዬልህ ነበረ። እንዴት ሆነ ጉዳይ ውዬ ልጠይቅ ደውዬልህ ነበር። ትላንትና ጀምሮ ኔት ቢያስቸግረኝም ተኝቼም እየተነሳው ስቀመጥ ስነሳ ሚለውንም ዘፈን እየዘፈንኩ ቢሆን እያጫወትኩ ነበር። እንዴት ሆነልክ? ጨመረ ወይስ እንዴት ነው ቢኒዬ? ሁላችሁንም እጅግ በጣም አድርጌ አመሰግናለሁ። ስለመጣችሁ በጣም ደስ ብሎኛል እና በምንሰራቸው ስራዎች፣ አዳዲስ ቪዲዮ በምለቃቸው ስራዎች ምን አስተያየት አላችሁ? አስተያየታችሁን ስጡኝ ስጡኝ። ምን ይጨመር ይሄ ጎደለ ይባላል። ምክንያቱም ሁልጊዜ ፓፓፓፓፓ ሰውን ወደታች ነው የሚያወርደው እና እዚህ ጋር ስጠት አለ እዚህ ጋር አስተካከል የሚባል ነገር ሰዎችን ያሳድጋል ያሳድጋል ያሳድጋል። ምክንያቱም አስተያየት ጥሩ ነው። እኔ በምሰራው ሙያ ብዙ ጊዜ ይህን ነገር እያስተናገድን ነው ወደዚህ እዚህ ድረስ እስካሁን እስካለሁበት ደረጃ የደረስኩት። ምክንያቱም አስተያየቶች ለእኛ ትልቅ እንትን ናቸው። እውነት ልንገረ የትላንቱ
አላየሁትም፣ የባለፈውን ግን አይቼዋለሁ ብላለች ማለት። እዩ፣ እሺ፣ እዩ፣ እዩ፣ እዩ እና አስተያየትሽን ትሰጭኛለሽ፣ በውስጥ መስመር ትሰጭኛለሽ። ቀልብ ሀገሩ ድንጋይ ይሰብራል። ማንሽ ግን ስምሽን ቀየረሽ? ቢኒ ብላለች። አሀ በቃ ታዲያ ምን ችግር አለው? ለውጥ አለው። 200 ሰዓት እንዴ? በቃ አለቀውም። እኔም አልፋታውም ከሆን በኋላ እንደዚህማ ከሆነ አልፋታውም፣ አልፋታውም፣ አለቀውም። ያኛውን አልቋል። ይኸውና እዚህ ነው ደግሞ አሉ አባቴ። ቢኒያችን፣ ወንድማችን፣ ተያይዘን አብረን እናድጋለን። ተያይዘን ማደግ አለብን። ችኳንኝ ዋይ ፀሐይ፣ ችኳዬ ስምሽን እየቀያየርሽ ነዋ። ወይ ጉድ! ወይ ችኳ፣ እንዴት ነሽ? ትላንትና የሆነ ሰው ቤት ገብተሽ ነበር እና ችኳ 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 ብለሽ አትሰሚም። በቃ ተፍ ተፍ እያልሽ ነው። አሁንም ለሰብ ትሯሯጫለሽ። ሰብ ከሞላሽን በኋላ ድጋሚ ለሰብ ሩጫ። ኧረ ችኳ ብል እንዴት ትሰሚኛለሽ? አንቺ ያለሽው ሰብ ላይ ነው። ሄደሽ እዛ ደምረሽ እስክትመጪ እኔን አልፎኝ ነው የሚጠብቀኝ። ዋት ባለመዱሻዋ ናት። ኦኬ አለውያ ነች ማለት ነው። እና እስቲ አይታችሁ ቪዲዮን አይታችኋል ወይ? አይታችኋል ወይ? አይታችኋል ወይ? ማስታወቂያስ ገብቶልኛል ወይ? ይሄኛውን ስለቀው ገብቷል ወይ? አስተያየት ለሰው ልጅ ለሚሰራው ስራ ትልቅ እድገት ነው ብዬ ነው ማምነው። እና በለቀኳቸው ቪዲዮዎች ላይ ምን አስተያየት አላችሁ? ለጓደኞቼም ሁለቱ ለጓደኞቼ ለበረከት ደስታና ለህይወት ዮናስ የለቀኩት ቪዲዮ እጅግ በጣም እኔም ራሴ በጣም የምወደው ለእነሱ ደስታ ስለሆነ አንድ ሰው ደስታውን ደስ ብሎት ሲያሳልፍ ያ ሰው ሲደሰት ሞር ደስ ይላል እና እኔ በእነሱ ደስተኛ ስለሆንኩኝ ለዛ ነው ኤዲት አድርጌ የለቀኩትኝ። በእውነት በጣም ደስ ብሎኛል። አሁንም በድጋሚ እንኳን ደስ አላችሁ እላችኋለሁ እህትና ወንድሞቼ። እንግዲህ የለም ማስታወቂያ እዚህ ላይ ብላለች። እንግዲህ ኦን አድርጌዋለሁ። ከሌለኝ ችግር የለውም። በሚቀጥለው እንዲኖር እናደርገዋለን። እሺ ቢንዬ ብላለች። ተሰርዟል፣ የሰረዟል ጉራጌዋ ያው ነው ብላለች። ችኳነኝ ብላለች። ባለመዶሻዋ አይደለችም ሀለውያ፣ ባለመዶሻዋ አይደለችም። ሰላም ዛሃርዬ ብላለች። ራህመት ሁላችሁንም እጅግ በጣም አድርጌ አመሰግናለሁ። ቪዲዮ ለቅቄያለሁ ሞኒ ከሆንኩ በኋላ ሁላችሁንም ሰፖርት አድርጋችሁኝ እዚህ ደረጃ እንድንደርስ ለረዳችሁን እህት ወንድሞቻችን፣ ጓደኞቻችን በአጠቃላይ እጅግ በጣም አድርጌ አከብራችኋለሁ፣ ወዳችኋለሁ። ምክንያቱም የሁላችሁም እርዳታ ነው እዚህ ያደረሰን እና ተረዳርተን እዚህ ደርሰናል። እዚህ ከደረስን በኋላ ደግሞ የምንለቃቸውን ቪዲዮዎች እዚህ ጋር ይስተካከል፣ እዚህ ጋር ስራ፣ እዚህ ጋር እንዲያድርግ እየተባባልን ነው ተያይዘን ማደግ ያለብን። ምክንያቱም እያጠፋንም ቢሆን ጥሩ ነው ጥሩ ነው ካለን ቢቻል ፊት ለፊት መናገር እንዲነገራችሁ ማትፈልጉ ካላችሁ በውስጥ መነጋገር፣ ሲነገራችሁ ደግሞ ደስ ቢላችሁ ደስ ይለኛል። ምክንያቱም እናድጋለን። አስተያየት ሲመጣ ማስታወቂያ አለ ውዶች ብላለች ዛሃራ። አዎ በጊዜ የገባችሁ ሰዎች ማስታወቂያ መልጧችኋል ማለት ነው። ድጋሚ ወጣ ብላችሁ ግቡና እዩት፣ ወጣ ብላችሁ ግቡ። ምክንያቱም የኛ የእድገታችን መሰረቱ ማስታወቂያው ነው። ምርጥ ቪዲዮ ነው የለቀቀው። አሁን ግን ሬክላም የለም ብሏል ቢንዬ። አዎ አሁን ከገቡ በኋላ ነው እንትን ሬክላሙን የለቀኩት። ሜቢ ወጣችሁ ግቡና እዩት። ዛሃራ ቲዩብ ስለመጣሽ እጅግ በጣም አመሰግናለሁ። ዛሃራ አሊ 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 አችልኝ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። የኮመንት ነገር ያው ችግር አለብኝ፣ ምክንያቱም ሱሴ ኮመንት በማንበብ አስለምዳኝ። እዚህ በቃ እኔ መፋጠጥ መለፍለፍ አልችልበትም። እንዴት ናችሁ? ሰላም ናችሁ ወይ? እልፍ እልፍ እያልኩ አነብላችኋለሁ። አልሰማክም ወጥቼ ኦኬ፣ አልሰማችሁም፣ ወጥታችሁ ግቡ።
ምርጦቼ ብላለች። አዎ ማስታወቂያ ለማየት ወጣችሁ ግቡ ብላለች ሱሴ። ሁላችሁም ወጣ ገባ እያላችሁ ሁላችሁም ሰላም ብያለሁ ብላለች ፍርዬ። ፍርዬ ቅድም ጀምረዋለሽ። በጣም የምወድሽ ማከብረሽ ምርጥ ሼርሽ ላይክሽ ሁሉ ነገርሽ ደርሶኛል። ፍርዬ ምርጧ ግን እኮ እኔ ቪዲዮ ስለቅ አታዩልኝም። አሃ እናያለን። እኔ ግን እያየው ነው እኔ እያየው ነው። ሌሎቻችሁ ግን ይውላት ቪዲዮ ስትለቅ ይውላት። በተቻለ መጠን ሁላችንም ሰፖርት እንደራረግ። ማዚ ማዚ ዌልካም ብያለሁ። ማዚ ማዶት ያለችውን ሰምታችኋል። እኔ ስለቅ ቪዲዮ አታዩልኝም ብላለች። ሁላችሁም ሰላም ብላለች። ሳራ ሚካኤል፣ ሳራ ሚካኤል ስለመጣሽ በጣም ደስ ብሎኛል። ሳራ ራህመት ላቭ ዩቲዩብ አለ ብላለች፣ አለ ብላለች። ራህመት ማስታወቂያ፣ አዎ እዩ እስቲ ማስታወቂያ እዩ። በማስታወቂያ ነው የምንደጋገፈው፣ ያው የለፋንበትን እስቲ ስንት እንደሚቆጥር ባናቆም አንድ ሁለት እያልን ነው። በሳንቲም ነው የሚቆጥረው። እስቲ ተፍ ተፍ እያልን ነው። እና በጣም ነው እጅግ በጣም አድርጌ አመሰግናችኋለሁ ሁላችሁንም። አሁን መጣልኝ ማስታወቂያ ብላለች ማዕዶት። ማዛኪችን ሰላም ብላለች። ሰላም ላንቺ ይሁን። አስተያየት ምን አለሽ? አዳዲስ ቪዲዮዎችን እየለቀኩ ነው። አዳዲስ ቪዲዮዎችን ስንለቅ አስተያየት መስጠት አለባችሁ። አስተያየት መሰጣጠት አለብን፣ ምክንያቱም አስተያየት ያሳድጋል የሚል እምነት አለኝ እና አስተያየታችሁን እንድትሰጡኝ ነው ዛሬ የገባሁትኝ። እግረ መንገዴን ምን አስተያየት አላችሁ በለቀኳቸው ቪዲዮዎች ላይ እስቲ አስተያየታችሁን ስጡ ነው እያልኩ ያለሁት። ሁላችሁንም ወዳችኋለሁ። እስቲ ሼር ደግሞ ድጋሚ ላድርገው። ሼር ሼር ሼር። ይህ የፀሐዬ ወልዴ ቲዩብ ነው። ፀሐዬ ወልዴ ቢኒያችን የግላችን ፍዛዜ ድንዛዜ የለም። ቢኒ ቤት መጣችሁ መጫወት መጫወት መደነስ መጨፈር ነው ይላል ቢኒያችን። እኔም ጋር መጣችሁ መፍዘዝ መደንዘዝ የለም። ያው በእንትን ባደክማችሁም በንግግር ባደክማችሁም። ሰብልዬ ዌልካም። ሰብሊ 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 እንዴት ነሽ? የጠፋ ሰው አለሽ ወይ? ኮንግራ ብላለች ሰብልዬ። እጅግ በጣም አድርጌ አመሰግናለሁ ሰብልዬ፣ ስለመጣሽ ደስ ብሎኛል። በጣም አመሰግናለሁ ሰብልዬ፣ ኮንግራ ብለሽኛል። ቴንኪዩ። ኧረ ፀሐዬ ምን አስተያየት የለኝም። ዘፈን ስለምወድ አንድ የጥላሁን ገሰሰ እያነቡ ሲዘፍኑልኝ እያነቡ ሲዘፍኑልኝ ራሱ ደስተኛ ነኝ። ስለዚህ ሁሌ ዘፈን ልቀቅልን ልቀቅልን። በጣም አሪፍ ነው ነው በጣም እኔም ቤ ለቅቄ ማንም አላየልኝም። በእናንተ በኩል ፀሐዬ ወቀሳ ነው እንጂ አስተያየት አይደለም። ኦኬ ችኳ ጥሩ ነው። ሙዚቃ ስለምወድ ደስ ብሎኛል። የለቀቀው ነገር ምንም አስተያየት የለኝም። ግን እኔ ቪዲዮ ስለቅ የሚያይልኝ ሰው የለም፣ ያየልኝ ሰው የለም ብላለች። ቅድም ማዕዶትም ብላለች። እንደዛ ከሆነ ሁላችንም ቀስ እያለን ካወጣ ነው ሁላችንም አላያችሁልንም ልንል ነው ማለት ነው። ስለዚህ አንተያየም እያልን ነው ማለት ነው። ይሄ በትክክል ጥሩ አስተያየት ነው። ምክንያቱም ይህን ያህል ድረስ ተረዳርተን እዚህ ደርሰናል። እንደኔ እንደኔ ለሞኒ ብቻ ነው እንዴ ሩጫችን? ሞኒ ደረስን። እሺ ከዛስ? በቃ እኔም እዚህ ጋር ከደረስኩኝ ሌሎችን ሰዎች ጋር ገብቼ ማየት አለብኝ፣ ኮመንት መጻፍ አለብኝ፣ ቪዲዮዎቻቸው የሚለቁትን ማየት አለብኝ። ከኔም ጭምር ሁላችንም እኔ እንትያይ፣ እንረዳዳ፣ ሰፖርት እንደራረግ። ምክንያቱም እዚህ ደረጃ ከደረስን በኋላ ወደኋላ ማፈግፈግ የለም እና ችኳይም ይህንን አስተያየት ጽፋለች። በትክክል ቪዲዮ እዩ። ኦኬ ማስታወቂያ አለ አሁን ብላለች ሁልዬ። አዎ ዘግይቼ ነው ያስገባሁት። ላይክ ሼር ብላለች ሰብልዬ፣ እጅግ በጣም አመሰግናለሁ። ሰላም ለሁላችሁም ብላለች ሰብልዬ። ሰብል የጠፋ ሰው ሰብል ጠፍተሻል፣ ግን በሰላም ነው? በጣም ጠፍተሽ ነው የመጣሽው ረጅም ጊዜያችን። ሰብልዬ እንዴት ነሽ? ሰላም ነሽ? እጅግ በጣም አድርጌ ሁላችሁንም አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። አዳዲስ ቪዲዮዎችን እየለቀኩ ነው። በምለቃቸው ቪዲዮዎች ላይ ምን አስተያየት አላችሁ የሚል ርዕስ ይዤ ነው የገባሁት። ምክንያቱም አስተያየት ያሳድጋል የሚል እምነት ስላለኝ ነው።
አብዛኞቻችሁ እንደተመቻችሁ ነገራችሁኛል። ይህን አስተካክል የሚል ሰው ግን አላጋጠመኝም እስካሁን። ያው አስተካክል ሳይሆን ሁላችንም እናስተካክል የሚል ነው። ለሁላችንም የመጣ አስተያየት ችኳም አዶትም የሰጡት አስተያየት ነው። ምክንያቱም ቪዲዮ አታዩም፣ እኛም እየለቀቅን ነው፣ አታዩልንም፣ ለምንድን ነው እያሉ ነው። ወቀሳ ነው ይሄ። ሁላችንም መተያየት አለብን። ግዴታ አይደለም ግን፣ ነገ ሁላችንም ይሄ አማራጭ የለንም። እዚህ ውስጥ ነው ያለነው። ዩቲዩብ ውስጥ እስካለን ድረስ መርዳት መረዳዳት አለብን የሚል እምነት አለኝ፣ በራሴ አስተሳሰብ ማለት ነው። ማናችሁንም አላስገድዳችሁም፣ ግን እርዱ፣ ሰፖርት አድርጉ። ሰውን ስትረዱ እናንተንም የሚረዳችሁ ሰው ታገኛላችሁ። ምክንያቱም ትልቁ ነገር ጥቅሙ እዚህ ዩቱብ ላይ ካለው ውጭ ከዩቱብ ውጭ የሚመጡ ሰዎች ናቸው የዩቱብ አብዮትን የሚፈጥሩት። እኛ ዩቱበሮች ነን አብዛኞቻችን፣ ግን ከውጭ የሚመጡ ሰዎች ሰዎችን ይረዳሉ። እና ስለዚህ እነዛን ሰዎች ለማግኘት እዚህ ጋር ቀን ሆነን በቅንነት ስንሰራ፣ ጥሩ ነገር ስናስተላልፍ፣ ጥሩ መልእክት ስንሰራ፣ ሰዎችንም ስንረዳ የተሻለ ነገር እናገኛለን ብዬ አስባለሁ። ስለዚህ መረዳዳት አትርሱ። የኔን ዜሙን የመድረሴን ሚስጥር ታውቃላችሁ መቼም። እኔ በጣም በፍጥነት ነው ወደፊት መጥቼ ሞኒ የሆንኩት። ምክንያቱም ከብዙ ሰዎች በኋላ ነበርኩኝ፣ ግን እዚህ የደረስኩበት ምክንያት ያው ሁሉም ጋር እሄዳለሁ፣ አያለሁ፣ ሰፖርት አደርጋለሁ። ለእኔ አልልም፣ ለሁላችንም የሚል እምነት አስተሳሰብ ነው ያለኝ። እኔ የሚል ሰው እኔ ነኝ፣ እኔ ብቻዬን ነው የሚለው፣ ብቻውን ነው የሚቀረው። ሁልዬ ቴንኪ፣ ሁልዬ እጅግ በጣም አድርጌ አመሰግናለሁ። ሁልዬ ደርሶኛል፣ ደርሶኛል፣ ደርሶኛል። ሁልዬ ቴንኪው፣ በጣም እጅግ በጣም አድርጌ አመሰግናለሁ። እኔ በምንም አይነት መንገድ ለመርዳት ዝግጁ ነኝ ብላለች ቃልዬ። ቃልዬ በእውነት በጣም ነው የማመሰግነው። ቃል ኪዳናችን ስትሪም ያርድሽን ቶሎ አስተካኪና ነ የለን እንጂ ጠፍተሽብናል። ይህን ስትሪም ያርድ ቶሎ ሰርዥና ነና እናውራ። ምንድን ነው ይህኒ ቤት በቀደመ መውጣት አልቻልሽም? ነይና እንነጋገር። ይቅርታ አድርጉልኝ፣ ሶሪ በታፈነ ድምፅ እንዳላወራችሁ ብዬ ነው። ይቅርታ አድርጉልኝ። እና ቃልዬ ተስተካከለልሽ ወይ? ካልሆነ ሄሉን ደዊና አነጋግሪያቱ፣ እሷ ታስተካክልልሻለች ብያለሁ። ካላስተካከለችልሽ የሆነ ቪዲዮ አለ ልክልሻለሁ፣ ለማዕዶትም ልኬላት፣ እሷ በዛ መሰረት ገብታ አስተካክላን የገባቸው። ካልሆነ ለሱሴ ልክላት፣ ለሱሴ ደግሞ መልሳት ትልክልሻለች። ሁልዬ እጅግ በጣም አድርጌ አመሰግናለሁ። ቅልብ ሀገሩ አላወኩሽም ብላለች፣ አለው ብላለች። ኑር የለን ሞኔ አልሆንኩም፣ ችኳዬ ሞኔ አልሆንኩም እያለች ነው። ትሆኛለሽ፣ አይዞሽ፣ ይደረሳል። የማይደረስ ነገር የለም። ግን ቪዲዮዎችን የምትለቂያቸውን የምትሰሪያቸውን ስራዎች ኦልሬዲ ሬዲ አድርጊ፣ አዘጋጂ፣ ቪዲዮዎችን አስተካክሉ። ምን በሉ ወደ ሞኔ እየተንደራደራችሁ ያላችሁ ልጆች ቪዲዮዎቻችሁን አስተካክሉ፣ አስተካክሉ፣ ቪዲዮዎቻችሁን ትደርሳላችሁ። የማይደረስ ነገር የለም። ምንም የሞኒ ምንም የተለየ ነገር የለውም። ሞኒም ሆነም አልተሆነም ያው ስቴፕ ታስታውሱ እንደሆነ ሁላችንም ኬ ያችን ኬ ለመበጠስ ነበር አላማችን። ኬዋን ስንበጥስ ሰዓት አለ። ኬውን ስትሞሉ ያው ምንም ከዛ በኋላ ለሰብ አትሯሯጡ። ከሰቡ በኋላ ደግሞ ሰዓት አለ። ሰዓት ሲሞላ ሞኒ አለ። ሞኒ ትልቁ ነገር ምንድን ነው? ይዘን የምንመጣው ነገር ለሞኒ ከሆንም በኋላ ይዘን የምንመጣው ነገር ነው ፐርፌክት የሚያደርገን ለልፋታችን ወይም ለሁሉም ነገር። ስለዚህ ሞኒ ለመሆን እየተንደረደራችሁ ያላችሁ ልጆች ሁላችሁም ቪዲዮ አደራችሁ፣ ቪዲዮ ሬዲ አድርጉ። የምትሰሩትን ቪዲዮ ከጎን ጎን ለጎን ጊዜ ራሳችሁንም እየጠበቃችሁ አይናችሁን እንዳያማችሁ በተለያየ መንገድ ራሳችሁን እንዳትጎዱ ራሳችሁንም እየጠበቃችሁ ቪዲዮዎችን አስተካክላችሁ ሬዲ አድርጋችሁ ትጠብቃላችሁ። ሞኒ ከሆናችሁ በኋላ ያን ቪዲዮ እየለቀቃችሁ አንዳንዴም ሊቭ እየገባችሁ መጓዝ ስለምትችሉ እንደዛ እያደረጋችሁ እንትን በሉ። ሞኒ ለመሆን ተረዳዱ። አሁንም አዳዲስ ህጎች ወጡ ይባላል። አላቅም ምን
እንደሆነ ህጉ የምታውቁ ልጆች ካላችሁ አሚ አፕ ዋው ደስ ይላል ተባረኪ ብላለች። አሚዬ ስለመጣሽ በጣም ደስ ብሎኛል። አርሴምዬ እጅግ በጣም አድርጌ አመሰግናችኋለሁ። አሚ አፕ ስለመጣሽ ደስ ብሎኛል። አርሴምዬ ሁልዬ ሁላችሁንም በጣም አስተካክለዋለሁ። ምርጡ ተስተካክለዋል ወይስ ገና አስተካክለዋለሁ ነው የምትይው? ማርሴል ማርሴል ማርሴላችን የግላችን ሁላችሁንም በጣም ነው የማመሰግናቸው። ባለፈውም ምስጋና ብዬ ገብቼ ያው ምስጋናዬ በደንብ አረካውም እንደዚህ ሁላችሁም አልነበራችሁም። የዛኔ መሆኔ እንደሆንኩኝ ምስጋና ብዬ ነበር። ምክንያቱም ላመሰግናችሁ በጣም እፈልጋለሁ። ላመሰግናችሁ ሁላችሁንም እዚህ ተረዳተን እዚህ ያደረሳችሁኝ እየደረሳችሁም ያልደረሳችሁም እስቲ ያው ማርሴልም ደርሳለች። እስቲ እርዷት፣ ሁላችሁም ተረዳዱ። ማርሴልዬ ስለመጣሽ በጣም አመሰግናለሁ። መልካምነት ከዚህ ይጀምራል። እቱ ለምን ቤቴ አትመጣም እንዴ? ትላንት ተገናኝተን የሆነ ሰው ቤት ዘው ዘው ስልኩ ተገናኝተናል። አሚዬ እመጣለሁ፣ ቤትሽ እኮ እመጣለሁ። ግን የሚገርምሽ አሚ፣ አንዳንድ ጊዜ ገብቼ ማለት ነው አንቺ ቤት እመጣና አየና የተወሰነ ሰዓት ቁጭ ብዬ እወጣለሁ። ምክንያቱም አስተያየት አንዳንዴ ያው ስራ ላይ ትሆኝና መቼም ሁላችሁም ይሄ ነገር ያጋጥማችኋል። ልክ ስራ ላይ ሆናችሁ የሆነ ሰው ቤት ትገባላችሁ፣ ከፍታችሁ ትተውታላችሁ። ግን ኮመንት ከጻፋችሁ ብዙ ኮመንቶች ይመጣሉ፣ መመለስ አለባችሁ። ካልመለሳችሁ ደግሞ ኮመንቱን ያው ሌላ ሰው ይከፋዋል ማለት ነው። ሰዎች እንዳይከፋቸው ገባ ብዬ አይቼ አውቃለሁ። አምዬ መጥቼ አውቃለሁ አንቺ ቤት። ሁላችሁም ሰላም ብያለሁ ብላለች ሄሎ ሱሴ ቃልዬ ውዴ እያለች ነው። ፍሬ አሁንም በጣም አመሰግናለሁ። ፍሬ ብርሃን ብርሃናችን ብርሃናችን የግላችን እንዴት ነሽ ብርሃንዬ? ስለመጣሽ እጅግ በጣም አመሰግናለሁ ብርሃንዬ። ቴንኪው እጅግ በጣም አድርጌ አመሰግናለሁ። እግዜር ያክብረልኝ። ተም ቴንኪው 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 ብያለሁ። አርሴምዬ ሁላችሁንም ሼር ብላሻል፣ ሼር ላይክ ብላለች ብርሃን። ቴንኪው ብርሃንዬ። ማርሴል ማርሴል የግላችን ሰብሳቢያችን ሊቀመንበራችን፣ እዚህ ላይ ወተሽ እንግዲህ አንድ ግጥም ሁለት ግጥም አትለቂብን ነገር ው በዋናው ነው የገባው። ምክንያቱም ስትሪምያርድ በቀደም ሞኒ ከሆናችሁ በኋላ ስትሪምያርድ ስትገቡ ያው ሼር ያደርጋችኋል፣ ታውቃላችሁ የምታገኙትን ነገር። ስለዚህ እሱንም ነገር እያሰባችሁ ኢንፎርሜሽን ያላችሁ ሰዎች ኢንፎርሜሽን እየተሰጣጣችሁ፣ ምክንያቱም አፖች ለራሳቸው ጥቅም ሲሉ ነው ፍሪ የሚያደርጉት። እናንተ ገብታችሁ በምታስተላልፉበት ሰዓት መልእክታችሁን ወይም ፕሮግራማችሁን ሰዓታችሁን እንትን በምትሉ ሰዓት እነዛ አፖች ጥቅማቸው ምንድን ነው? እናንተ ከምታገኙት ላይ ሼር ማድረግ ነው። የተወሰነ ፐርሰንት ይወስዳል ማለት ነው። ስለዚህ በተቻለ መጠን ሞኒ ከሆናችሁ በኋላ ወይም እንደዚህ ረጅም ሰዓት ብቻችሁን የማውራት ልምድ ካላችሁ፣ እኔ እንኳን ይኸው እያላበኝ ነው መቼም ይታያቸዋል። ለብቻ የረጅም ሰዓት ማውራት አልችልበትም፣ ያው እየታገልኩ ነው፣ ግድ ሆኖብኝ ነው፣ ምንም ማድረግ አልችልም እና ልፍልፍ እያልኩ ነው። ማርሴል የምወድሽ ብላለች አርሴምዬ። ብርሃንዬ ብላሻለች ማርሴል። እንግዲህ አምዬ አለሽልኝ ብላለች ወዬ ብላለች ሱሴ አለሁ ማሬ ብላለች አሚ አፕ አሚ አፕ መልስ መልሼልሻለሁ። መቼም ያው እየመጣሁ ነው ብዬሻለሁ። እንደመጣሁኝ ኮመንት ሳልጽፍ ወጥቼ ነው እንጂ መጥቻለሁ። የአርሴምዬ ሰላም ነሽ ወይ ብላለች ሁልዬ። ሁልዬ ግን ሰሞኑን አላየውሽም ሊቭ መሰለኝ ነው፣ አላጋጠመኝም። እኔም ወይ ቢዚ ነበርኩኝ አይዶን ነው አላቅም። አላገኘውሽም ሁልዬ ነው ወይስ ልክ ነኝ? እስቲ መለሽልኝ ሁልዬ። ክበርልኝ ሞኒ መሆን ናፈቀኝ ፀሐይቱ አመት ከሁለት ወሬ ዩቱብ በአጨብጫቢነት ተመችቼዋለሁ። ችግር የለም። አሁን ስንት ቀረሽ ማርሴልዬ? እስቲ ሁላችሁም አስር አስር እስቲ እኔ አሁን አስር አስር እኔ እዚህ ለቢኒ በእንትን የከፍችለታለሁ በሌላ በስልክ እስቲ አስር እኔ አስር አጫውታለሁ። እስቲ ለማርሴል አስር አስር ሁላችሁም እስቲ ቃል ግቡ። ጨረታ ጨረታ እናድርገው እስቲ። ለምን እንደውም አይ አሪፍ አይዲያ ነው።
ቀረታ እስቲ እኔ አስር ብያለሁ። እስቲ አስር አስር ሁላችሁም ጻፉላቸው በእናታችሁ። ማርሴል ደርሳለች። በጣም የቀረቡትን ሰዎች የሆነ አስር አስር እያደረግን ብናጫውትላቸው የሆነ ደረጃ ይደርሳሉ። እና እስቲ አስር አስር እኔ በስልክ ከፍታለሁ፣ በላፕቶፕ አልከፍትም። ምክንያቱም የቢኒ ቀድሜ ቃል የገባሁት ስላለ ቃሌን መፈጸም አለብኝ። እስቲ አስር አስር በሉ ቃል ገቡ። አስር አስር ሲባል ሩጣችሁ መውጣት የለም፣ አጫውቱ፣ መረዳዳት ነው። ከተረዳዳን ሁላችንም እናሸንፋለን፣ የማያሸንፍ የለም። ኧረ አርሴምዬም አርሴምዬም ለካለች። አርሴሚያስ እንዴት ሆንሽ? አንቺ ደግሞ ጭራሽ በጣም ትንሽ እንደቀረሽ ነው። እኔማ ሞላች ብዬ አንድ ቀን ሙሉ ሳጫውት ብዬ አልሞላችሁ መሰለኝ። አርሴምዬስ እንዴት ነሽ? አዎ አዎ አይመከርም፣ በዚህ ይሻላል ብላለች ብርሃን። አዎ ብርሃን ምን ብላለች? አዎ አይመከርም፣ በዚህ ይሻላል ብላለች። አዎ እኔም ትክክለኛ በጣም አንብቤ ምናምን ሳይሆን ያው ከተረዳሁት አንጻር ነው። ምክንያቱም አፖች አንድን ነገር ነፃ ሲለቁ ከአንተ የሚጠቀሙት ነገር እንዳለ ስለተረዳው ነው እና የሆነ ፐርሰንት ይወስዳሉ። ስለዚህ ይሄንን እያሰባችሁ ታሳቢ አድርጋችሁ ተጠቀሙ። ለመወያየት ለምናምን ሰዎችን ለመጋበዝ ደስ ይላል፣ ግን ይሄ ቢዝነስ ውስጥ ከገባን በኋላ ግን ግዴታ ነው። በአፖች ከተጠቀምን ወይ ግማሹን ወይ የሆነ ፐርሰንት ይወስድብናል ማለት ነው። ስለዚህ በዩቱብ ቀጥታ በራሱ ብትገቡ ደስ ይለኛል። ሁለገብ ግን ጥሩ ቤተሰብ አድርጊያት፣ ጥሩዬም ቤተሰብ አድርጊያት ብላ በውስጥ ልካልኝ፣ ድሮ ነው ቤተሰብ ያደረጉሽ ግን ኮራሽ። ሁለገብዬ፣ ኧረ ሁለገብ ምንም ኩራት አታውቅም፣ በጣም ቤስት ልጅ ነች። በዚህ እንኳን እኔ እንትን እላለሁ፣ ግን መልሽላት ለኩራትሽ። እና ሁላችሁንም እጅግ በጣም አድርጌ አመሰግናችኋለሁ፣ ወዳችኋለሁ። አንድም ምስጋናዬን አቀረብኩኝ፣ ሁለተኛ አስተያየት ለመቀበል ነበር የገባሁት። አስተያየታችሁን ተቀብያለሁኝ። አዳዲስ ስራዎችን እየለቀኩ ነው። ምን ይጨመር ምን ይቀነስ የሚል አስተያየት ነው ይዤ የገባሁት እና አስተያየታችሁን ተቀብያለሁ። እስቲ ሁለገብ ዋት ስልክ በዚህ ሰዓት በዚህ ሰዓት ስልክ ወይ ጉድ! አጩሆ ሚስኮል አድርገው ዘጉት። በጣም ነው የማመሰግነው ሁለገብዬ። ችግር የለውም ቆይቷል፣ ጥሩ ሰዓቷ ደርሷል፣ ግን ሰብ ያንሳታል ስትለኝ ችግር የለም ብዬ ጓደኞቼን ሁሉ ምናምን አሰባስቤ አስደማምሬ ምናምን ቤተሰብ አድርጌሻለሁ፣ ሰፖርት አድርጌሻለሁ። መልሽ እንግዲህ ሁለገብዬ ለማርሴል ትንሽ ጣል ጣል አድርጊባት ካለሽ ላይ ከፍተሻል ብዬ ነበር። እስቲ ምን አይለመደኝም ልብ አይለመደኝም ልብ አለ ማለት ነው ብላለች። ሰሞኑን አለው ጠፍቼ ነበር ለሳምንት ያክል። አዎ ልክ ነኝ ማለት ነው፣ ምክንያቱም አላጋጠምሽኝም። ብዙ ጊዜ ስትገቢ አይሻለሁኝ። አሁን አለ ንጹህ ሀበሻ እጅግ በጣም አድርጌ አመሰግናለሁ። ንጹህ ሀበሻ በጣም ይቅርታ አድርጌልኝ፣ ኮመንትሽን ሳላነብ ዘግቼ ነው ያየሁሽ። ሰላም ለዚህ ቤት፣ ሰላም ሰላም ይብዛ። ማስታወቂያ አይቼ ላይክ አድርጌ መጣሁ ብላለች። እንኳን መጣሽልን ንጹህ። ንጹህ ጠፍተሽ ነበረ አለሽ ወይ? ንጹሃችን፣ የግላችን፣ ሰብሳቢያችን፣ ሊቀመንበራችን፣ ሁሉ ነገራችን፣ እንዴት ነሽ? ሰላም ነሽ ወይ? ሁላችሁም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ያክብርልኝ። በለቀኳቸው ቪዲዮዎች አስተያየታችሁን ልቀቁብኝ ብዬ ነው የገባሁት። እስካሁን የተወሰኑ ሰዎች አስተያየት ለቀውብኛል። አዲስ የመጣችሁ ሰዎችም እስቲ አስተያየታችሁን ስጡኝ። ዋት ሶሪ እንግዲህ ደውሉብኛል። ሳይለንት ላድርገው፣ ሳይለንት አድርጌዋለሁ እና ሁላችሁንም እጅግ በጣም አድርጌ አመሰግናችኋለሁ። ብርሃን እኔ ብላሻለች፣ እኔ 50 ብላለች ብርሃን። ማርሴል በቃ ዘጋሽ።
ሀምሳ ብላለች። አይ ሀያ ቀርቶኛል ብላለች። ኧረ በለው ሀያ። እሺ የአርሴማን አንድ ሰው ይግደል፣ ሁለት ሰው ይግደልልኝ። ግማሽ ግማሽ ሀምሳ ብላለች። ብርሃን ለማርሴል፣ ብርሃን የማርሴል ነች። በቴሌግራም አግኛት እናንተን በይ። ሀያ ቀርቷታል። ሀያውን እስቲ ሼር የሚያደርግ ሁለት ሰው እስቲ ሼር ሼር ጨረታ ሁለት ሰው የአርሴን ሀያ ዛሬ አጫውቶ ሞኒ አድርጓት ነገ ሰርፕራይዝ የምታደርገን እስቲ ሁለት ሰው እስቲ በበጎ ፈቃደኝነት እንረዳዳ። እንደዚህ ተረዳርተን ነው። ባለፈው አስታውሳለሁ ቢኒ ቤት ገብተን የቢኒ ቤት ገብተን ሀገሬ ቤት የፍሪታ ፍሪታ ብዙ ጊዜ ሳያት ከኔ እኩል ትታገል ነበር እና ኬ አልሆነችም ነበር። እስቲ እንደዚህ አድርጓት ምናምን ብዬ ወዲያው እዛው ቁጭ ብለን ነው ዋንኬ ያሳለፍናት እና እስቲ ዛሬ ደግሞ አርሴማን ሀያ ቀርቷታል። ሀያውን ሁለት ሰው ማርሴልን ደግሞ ብርሃን ሀምሳ ብላለች። አግኛት ማርሴል። እሺ አሁን ኮመንት እያነበብኩላችኋለን አይደለም? አረ ችግር የለውም ፀሐዬ፣ ትንሽ ነው የቀረኝ። ባይሆን የሱሴን አጫውቱልኝ። ሱሴን ሱሴን ቢኒ ነው ሱሴ፣ እርግጠኛ ነኝ አጫውቱልኝ። ምክንያቱም እኔ ቀን በቀን ላይብ ስለምገባ እሱ ብዙም ቶሎ ቶሎ አይገባም፣ እንደኔም ብዙ አይቀመጥም። በቅርቡ ከተቀበለኝ ይሆናል። ኦኬ የኔን ለሱሴ ብላለች። የእሷ ሱስ ማን እንደሆነ ትግለጽ። ምክንያቱም ብርሃንዬ እሺ ብላለች። ባይዘዌ በጣም ደስ ይላል። እንደውም በዚህ አጋጣሚ ጥሩ ሁለት ሰው ሞኒ ልናደርግ ነው ማለት ነው፣ በጥሩ በመረዳዳት። ስለዚህ ሁለት ሰው አርሴምዬን ሀያ ቀርቷታል። ሀያውን ሁለት ሰው ሼር ያደርጋታል። የማርሴልን ደግሞ ያው እንደተነጋገርነው ህይወት ሀበሻዊት ሂዊ ሂዊያችን ዌልካም ስለመጣሽ እጅግ በጣም አመሰግናለሁ። ሂዊዬ ቴንክ ዩ እያለሁ ስለመጣሽ ንጹህ ምርጧ ብላለች። ትርፍ ጊዜ ያላችሁ ትርፍ ስልክ ያላችሁ እባካችሁ ሁለቱ ልጆች እስቲ ነገ እንደው ሁለቱ ደስ ብሎኛል ብለው ሊብ ሲገቡ አይተን እንደሰት እስቲ ሁላችንም እዚህ ያላችሁ በአጠቃላይ አስር አስር ብለናል። ለአርሴማ ሁለት ሰው ይበቃኛል። ሁለት ሰው ለአርሴማ ሁለት ሰው ለማርሴል ደግሞ ብርሃን አምሳ ብላለች። አምሳ አምሳ ማለት እኮ ዘጋችሁ ማለት ነው። ስለዚህ የማርሴልን ሀምሳ ብርሃን ታጫውታለች። ለአርሴ ደግሞ አስር አስር ሀያ ነው የቀራት። ነገ ደስ ብሎኛል እንኳን ደስ አላችሁ ብላ ስትገባ ደስ አይላችሁ? ደስ ይላል። እኔ በበኩሌ ብዙ ጊዜ አንሱስ ያለች ብዙ ጊዜ የመጨረሻ ሰዎችን ማጫወት የምትወድ ፍቅር ፍቅር ፍቅራችን የግላችን ሰብሳቢያችን ዋው። ኮመንታችሁን ሜቢ የዘለልኩኝ ካለ በጣም ይቅርታ አድርጉልኝ፣ ምክንያቱም የኮመንት ችግር አለብኝ። ማርስዬ የኔ ውድ ችግር የለውም ፀሐዬ ብላለች። ሀገሬ ቢኒ ነው ሱሴ ብላለች። አዎ የቢኒን የኔን ፋንታ ለሀገሬ ቢኒ ብላለች። ይሄ ነው መልካምነት እኮ የራስን አሳልፎ ለሰው መስጠት። ምክንያቱም እንደዚህ ስትሰሩ ነው ሰዎችንም ሰፖርት ስታደርጉ እናንተ ደግሞ አንዱ ይጸድቅባቸዋል ማለት ነው። ማስታወቂያ ላይ ነኝ ብላለች ፍቅርዬ። እሺ ከኔ በላይ ከኔ በላይ ማናውቆት በጣም የምወድሽ የማከብርሽ ጓደኛችን ዌልካም ስለመጣሽ እጅግ በጣም አድርጌ አመሰግናለሁ። የንዬ ፀሐያችን፣ ኧረ ማስታወቂያ በር ላይ ገተረኝ ብላለች የንዬ። እዩ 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 እናምኑት፣ ችግር የለም ትርፋችን እሱ አይደለ እንዴ? ማስታወቂያ ነው እኮ ትርፋችን። እስከ ዛሬ ስንጮህ የነበረው እጅግ በጣም አድርጌ አመሰግናለሁ። ይሄ ነገራችን እኮ ነው። አሁን ሰው ሲረዳዳ ሰፖርት ሲደራረግ ነው እዚህ ትልቅ ደረጃ ላይ የሚደርሰው እና ከተባበርን የማንወጣው ዳገት የለም፣ የማናሸንፈው ነገር የለም እና ሁላችሁም ተባበሩ። እኔ ጋር ብቻ ሳይሆን ሁሉም ሰው ጋር እየተረዳዳን ከኔ በላይ ውዴ ሰላም ነው ብላሻለች አርሴማ። ንጹህ ንጹሃችን ማርሴል ሰላም እሺ ብዛ ሰላም ነሽ ብላለች። ንጹሃችን እንዴት ዋላችሁ ብላለች የንዬ። የንዬ አሁን መጣች ማለት ነው። እንዴት ዋላችሁ ልክ በሩን
ማስታወቂያው ያ ዘበኛው አንቋት ነበረ። ልክ ሲለቃት ውፍ እንዴት ዋላችሁ ብላ ዘላ ገብታለች። እንዴት ዋላችሁ? ደህና ውለናል፣ እግዚአብሔር ይመስገን። አንቺ እንዴት ነሽ? ሰላም ነሽ ወይ? ከኔ በላይ ሰላም ብላለች። እሙዬ እሙዬ እሙ ነይ እሙዬ ነይ እሙ እንዴት ነሽ? ሰላም ነሽ ወይ? እሙዋችን የጠፋ ሰው ሰላም ነው? ሁሉ ሰላም ነው? ስለመጣሽ እጅግ በጣም አድርጌ አመሰግናለሁ። ማርሱ ብላሻለች። የኔ ፈጣሪ አክብርልኝ፣ ምርቶቼ ጌታን አክባሪ አክብርልኝ ብላለች። አዎ እዚህ ጋር ተያይዘን ተረዳድተን ዛሬ ሁለት ሰዎችን እንትን እናደርጋለን። ነገ መሆን የሆነው ደስ ብሎኛል። እንኳን ደስ አላችሁ እንዲሉን አደራችሁን አደራ ጠያለኝ። እንግዲህ ፀሐዬ የኔ ፀሐይ የኔ እንትዘልና ምንድን ነው የምዘለው? አልዘልም። ምን ዘለልኩኝ እንዴ? ምን ዘለልኩኝ? አልዘልም። ፍርዬ ሰላምሽ ይብዛ ብላለች። ከኔ በላይ ማርሴ እያለች ነው። ንጹህዬ ከኔ በላይ እያለች ነው ማርሴ። ፍሬታ ፀሐዬ ሞኒ ሆንክ መብሩክ ብያለሁ ብላለች። ፍሬታዬ ይኸውናች። ፍሬታ ስለ ፍሬታ አውርች የነበረ ትንሽ ከትንሽ ደቂቃ በፊት አመሰግናለሁ። አዎ ሆኛለሁ፣ ሞኒ ሆንኩኝ። ትንሽ ቆይቻለሁ፣ ቪዲዮዎችም እየለቀኩ ነው። በቪዲዮዎቼ ላይ አስተያየት ስጡ ብዬ ነው የገባሁት። ቴንኪው፣ እጅግ በጣም አድርጌ አመሰግናለሁ። ዘው ስል ማስታወቂያ ያዘኝ ፀሐዬ ኮንግራ ብላለች። እሺ በጣም አመሰግናለሁ። ማስታወቂያው ቀዱታል። የኔ ሰላም የኔ ውድ ብላለች። ፍሪታም ጠፍተሻል። ነገሩ እስኪ ለእኔ የምዘፍነው ዘፈን ናፈቀኝ። የኔ የኔ የአንቺማ ስንቴ ተዘፈነልች ፀሐዬ። ሄሉ ልቃልቃለች። ከኔ በላይ ያንቺ ነው እንዴ የተላከልኝ? እስቲ አወራታለሁ። ምንድን ነው የተላከልኝ? አየዋለሁኝ። ማራኪ የኔ ምርጥ የምወድሽ ብላለች። ኬጂ 2121 ቲዩብ ሰላም ሰላም ብለዋል። ኬጂ ዌልካም ብያለሁ፣ ስለመጣ እጅግ በጣም አድርጌ አመሰግናለሁ። ንጹሃችን ወዬ ብላለች። እንግዲህ ምን እንደተላከልኝ ትነግርኛለሽ፣ እቀበላለሁኝ። እስቲ አየዋለሁኝ። እጅግ በጣም አድርጌ ነው ማመሰግናችሁ። ሁላችሁንም እግዚአብሔር ያክብርልኝ። አዳዲስ ስራዎችን እየሰራሁ ነው። በሰራኋቸው ስራዎች ላይ ምን አስተያየት አላችሁ? አስተያየታችሁ ምንድን ነው ብዬ ነበር የገባሁት። እስቲ አሁን ወደ መጨረሻ የገባችሁ ሰዎች አስተያየታችሁ ምንድን ነው? እስቲ አስተያየታችሁ ምንድን ነው? በሰራሁት ስራ ላይ በአዳዲስ ስራዎችን ሰርቻለሁ፣ ለቅቄያለሁ። ምን አስተያየት አላችሁ? ምን ታዘባችሁ? ምን ሰማችሁ? ቪዲዮዎቹ ላይ ምን ይጨመር፣ ምን ይቀነስ? ኢየሱሴን አመስግንልኝ። በጌታ ከራሱ በላይ ለእኔ አስቦ ስላገዘኝ አክባሪው ያክብርልኝ በልልኝ። ኦኬ፣ ፀሐዬ ኢየሱሴን አክብርልኝ። በጌታ ከራሱ በላይ ለእኔ አስቦ ስላገዘኝ አክባሪው ያክብርልኝ በልልኝ። ሊንክ ቢኖር ተሰቅዬ በድምፅ አመሰግነው ነበረ። በጣም እጅግ በጣም አድርጌ አመሰግናለሁ። እኔም ራሴ አመሰግነዋለሁ። እሱን ታውቃላችሁ እንግዲህ ሰውን ሰፖርት ለማድረግ ወደኋላ የማይል ልጅ ነው። ይሄ ማለት ማን እንደሆነ ታውቃላችሁ። ሀገሬ ቲዩብ ነው። ያው አብዛኞቻችሁ ሀገሬ ቲዩብ ነው የምትሉት። ቢኒያችን ጓደኛዬ እና በጣም ብዙ ሰው ሰፖርት እያደረገ ነው። አሁንም እሱም ሰዓቱ እየተንቀሳቀሰለት አይደለም። እኔ በግሌ ያው እዚህ ወጥር ያለው እናንተም እስቲ ሁላችሁም ወጥሩለት እዚህ ጋር ተረዳርተን። ምክንያቱም አዳዲስ ህጎች ወጥተው አብረውን ያሉ ጓደኞቻችን ወደኋላ እንዳይቀሩ እንረዳዳ እባካችሁ። እነዚህ ሁለቱ ልጆች እንትን ካለን በኋላ እስቲ ለቢኒ ደግሞ ነገ እስቲ አንድ 10 ሰው ተደርድረን ሁላችንም ብንለቅለት ከሶስት ቀን በኋላ ደስ ብሎኛል፣ እንኳን ደስ አላችሁ። እንደዛ የሳቀ ታውቃላችሁ፣ ሳቅ ነው እሱ ጋር ጨዋታ መሳቅ ነው መጫወት ነው። ፍዛዜ ድንዛዜ የለም እኔ ቤት ፓፓፓ ጨዋታ ምናምን እያለን እና እንደዛ እያለ ሲያጫውተን አይናፍቃችሁም? ስለዚህ አሁን ከጠየኳችሁ ከማርሴል እና ከንትና በኋላ ሁላችሁም ቃል ግቡ፣ ያላችሁን 5ም 10ም ጣል ጣል አድርጉ። ያው በማርያም አደላችሁ መቼም 5 10 ጣል ጣል አድርጉ ሁላችሁም እና አጫውቱላቸው። 5 ሰዓትም 10 ሰዓትም ያገኛችሁትን አጫውቱላቸው። እሺ አደራችሁን፣ ተረዳዱ። እኛንም ረድታችሁ ነው እዚህ
ያደረሳችሁን በጣም በጣም ምርጥ ምርጥ ልጆች ናቸው። ቻቲዩብ ጠፍታል። ይኸውላችሁ ይሄ ቻ ማለት በጣም ምርጥ ልጅ ነው። በጣም ብዙ ሰው ሰፖርት ያደርግ ነበር። አሁን ሰሞኑን አይቼው አላውቅም። እስቲ ቻ በኮምፒውተር ስለምታጫውት አንተ ደግሞ ያው በሰፊው ስለሆነ የምትወጥረው የቢኒን ያዘልኝ አንተ አንተ የቢኒን ያዘልኝ። አምስትም አስርም አልልህም። አንተን ወጥረ ያዝ በደንብ እንትን በል። ቻ ስለመጣ በጣም አመሰግናለሁ። ግን ጠፍተሃል፣ በሰላም ነው ወይ? ጠፍተሃል፣ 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 በጣም ጠፍተሃል። ከቻላችሁ አግዙት ቢኒን፣ ምርጥ ሰው ነው። ጌታን አንድ ስልክ ነው ያለኝ የኔ ይቅርብኝ፣ ሱሴን አጫውቱልኝ። ይኸውላችሁ ጥቁርም አለች። በቀደም ለእሷ ትንሽ ነው የቀራት እና ጥቁርዬ ላጫውትልሽ ስላት የኔን ተወው ለቢኒ አጫውትልኝ አለችኝ። ለነገርኩ ልጅ ሁል ጊዜ ለእሷ ያው ትንሽ የቀረው ሰው ትንሽ አንደርድሮ ወደፊት ማምጣት ደስ ይላል እና ለአንደረድራት ብዬ ተወኝ፣ እኔን ቢኒን ያዝልኝ አለችኝ እና ብዙ ልጆች አሉ የኔን ተወው እና የገሌን አጫውት የሚሉ እና በጣም ይገርማል። እኔ ነገሩ ይህንን አባባል ጠቀመው ስለነበር ነው እዚህ የደረስኩት። አድናቂያቸው ነኝ፣ ምክንያቱም እነሱም ደርሰዋሉ። እግዚአብሔር ነገ ደስ ብሎኛል ብላችሁ አርሴማና ማርሴል እንኳን ደስ አላችሁ ተደስቻለሁ ብላችሁ እንደምትመጡ ተስፋ አደርጋለሁኝ ከእግዚአብሔር ጋር እና አቅማችሁ የቻለ ሰው ሁላችሁም። አርሴማ 20 ነው የቀራት ነግሬያችኋለሁ። ማርሴል ደግሞ ትንሽ ነች። ሁለቱንም ነገ እንኳን ደስ አላችሁ ብለው እንዲገቡ አድርጉልኝ። ቢኒን ግን በትንሽ የተወሰነ ስለቀረው በሰፊው ሁላችንም በሰፊው እንያዝለት። እኔ በበኩሌ ይዣለሁ፣ እናንተም ደግሞ ያዙ። ውስጥ ያው ቢኒን ታውቃላችሁ። ቢኒ ጋር ገብታችሁ ፍዛዝ የለም፣ ድንዛዝ የለም፣ ጨዋታ ነው። አሪፍ አሪፍ ቀልድ ነው ያለው። ሁላችንም እየተማርን እየተጫወትን እየተዝናናን ነው የምንወጣው እና እንደዚህ የምንዝናናበት ቤት ደግሞ ወደፊት እንዲመጣ እንተጋገዝ ብዬ መልእክቴን አስተላልፋለሁ። ግን አሁን እስካሁን የምነግራችሁ ነገር ተሳስቻለሁ ወይስ ልክ ነኝ? አንዳንድ ጊዜ የራሴን አስተሳሰብ ብቻ ማራመድ የለብኝም። የሁላችሁንም ሀሳብ ከአንድ ብርቱ ሁለት መድኃኒቱ ይባላል አይደል? ስለዚህ ልሳሳት እችላለሁ እና ልክ ነኝ ወይስ ልክ አይደለሁም መልእክቴን እንትን በሉ። ኤኒዌይስ እጅግ በጣም አድርጌ አመሰግናችኋለሁ፣ ወዳችኋለሁ፣ አከብራችኋለሁ። በጣም በሚገርም ሁኔታ ለብቻዬ 47 ደቂቃ ስለፈልፍ ቆየው። በእውነት እጅግ በጣም የሚገርም ሪከርድ ነው። እንደዚህ ብቻዬን ሱሴ አየሽ አይደለ? እንግዲህ የልጅ ምላስ ለቆበታል። ጌት ለመደ እንደምትይ እርግጠኛ ነኝ። እንግዲህ እዚህ ደርሻለሁ፣ በመለፍለፍ ጎብዣለሁኝ እና አስተያየታችሁን እየሰጣችሁ ለፉ። አስተያየት መሰጣጠት ጥሩ ነው። ዋው አርሴምዬ መልካም ጉዞ ብላለች መርሴም። እሙ አርሴምዬ ውዴ ያንቺ ነው እንዴ? ላኪልኝ ልገዝሽ ብላለች እሙ። እሙ ብላሻለች በፍጥነት አርሴም። አሁን ከኔ ቤት ወጥተሽ ለእሙ ላኪላት እሙዬ። በጣም አመሰግናለሁ። ነገ ደስ ብሎኛል እንኳን ደስ አላችሁ እንድትለን አድርጊያት እስቲ እሙ። ሰምተሻል አርሴማ? ቶሎ በይ በፍጥነት ላኪልኝ ብላሻለች፣ ልገዝሽ ብላለች እሙ ውዴ። ፍሪታም አግዢ ለሰው ተብለሻል። ይህ ትእዛዝ ነው። እስቲ ለአንዳንዶቻችሁ ትእዛዝ ነው ማስተላልፈው፣ ምክንያቱም ስለምደፍራችሁ። ሌሎቻችሁንም ልድፈራችሁ? መዳፈር ጥሩ አይደለም። ስትግባቢ ነው ፍሪታዬ። አጫውቺ ለማርሴል እና ለቢኒ በፍጥነት እሺ። ፍሪታ እንዳታዘሻል ችግር የለውም። የእኔ ፀሐዬ ይሞላል። 20 ብቻ ነው ለቢኒ አጫውቱ። እነዚህ ሴቶች አያቀርቷችኋል። አጫውት እናንተ ሙሉ እና ከዛ አጫውቱለት አለ። እሱ ደግሞ ወጥራችሁ እስቲ እንደዛ ማድረግ እኮ ትችላላችሁ። ምክንያቱም ስትሞሉ ለሌላ ሰው ሰፊ ጊዜ ስለሚኖራችሁ በሰፊው ለዛ ሰው ማጫወት ትጀምራላችሁ ማለት ነው። ማርሴልም ብትሆኝ ለምሳሌ 50 ቢቀርሽ 50ውን ዛሬ ብትሞይ ሶስቱን ቀን ሙሉ አራት ቀን ጊዜሽን ሰተሽ ብትለቂለት ሞር ተጠቃሚ መሆን ያ ነው እና እንደዛም አድርጉ። ሾርት አጭሩንም መንገድ ማሰብ አለባችሁ። ስለዚህ
ቶሎ ሙሉና ሌላ ሰው ለመርዳት ግን ዝግጁ መሆን አለባችሁ። እንደ ሞላችሁ ላሽ ማለት አይደለም፣ እወቁ። እሺ፣ ሞልቻለሁ ብላችሁ ለራሳችሁ ካረጋችሁ በኋላ ቻው ቻው ምናምን። እኔ ልክ ሞኒ ሎን የሆንኩ ቀን ምን አልኩ ይመሰላችሁ? በቃ ከአሁን በኋላ ሞኒ ሆኛለሁ፣ እያንዳንድሽ ቻው አልመጣም ምናምን አልኩኝ። ለፉገራ ነው። አንድ ሶስት ሰው መዶሻ ነው የላከልኝ እና ቦክስ ደርሶኛል የምር። እና እኔ እንኳን ለጨዋታ ነበር እንደዚያ ያልኩት። አዶናይ አዶናይ ራ ፋሚሊ ብላ ዌልካም ብያለሁ አዶናይ። እሺ ማራኪ፣ እኔ አዳዲሱ የገባ አለ። ሁላችሁንም እጅግ በጣም አድርጌ አመሰግናለሁ። እስከ ስንት ደቂቃ ነው? 50 ደቂቃ በቃ አንድ ሰዓት ሞልቼ ትወጣለሁ። እጅግ በጣም እጅግ በጣም አድርጌ ነው ማመሰግናችሁ አለው። ወዳችኋለሁ፣ አከብራችኋለሁ። ትጻዬ የፍርድ ቤቱ ጣጣ የፍርድ ቤቱ ጣጣ ከቻልክ ድፈረን። አረ እኔ አልደፍራችሁም። እሺ ብያለሁ ጻዬ። ኦኬ፣ አዎ ኮመንት ስላለፈኝ ነው። ፍሪታዬ እሺ ፀሐዬ ላይ ስላላየኸው ነው ብላለች። እሺ እሺ፣ በጣም አመሰግናለሁ። እጅግ በጣም አድርጌ አመሰግናለሁ። ሁላችሁንም ነው የማመሰግነው፣ ምክንያቱም ኮመንታችሁ አልፎኛል ብዙ ስለሆነ እንደዚህ ለብቻ ገብቼ ኮመንት እያነበብኩኝ ፕሮግራሚን የመራሁበት ቀን የለም። እሱንም የመጀመሪያ ቀን የመራሁት የት ነው? ሊቭ ከተማውን እያስጎበኘኋችሁ የገባሁበት ቀን ነው እና አሁን እንደዚህ የዚህን ያህል ሰዓት እንትን ስላላልኩ ለዛ ነው ኮመንታችሁ ስላለፈ ነው። ቻ ብሮ ፒስ ነው ብለሃል ቢናችን። ቢናችን የግላችን እስካሁን አብረን ስላለህ እጅግ በጣም አድርጌ አመሰግናለሁ። ደስ ብሎኛል። አቤት ሊቭ ላይ ነኝ። ሰው መቶብኝ ነው። በጣም ይቅርታ አድርጉልኝ። ሰው ሲንኳኳ ቤቱ ሊቭ ላይ ነኝ እያልኩኝ መልእክት እያስተላለፍኩ ነበር። እንትኑን አልዘጋሁትም ነበር መሰለኝ ማይኩን እና ፍሪታዬ ቴንክስ ኤሎት ግን ያንቺ ስጨርሽ ይደርሳል ብሏል። ያውላችሁ ቢኒም ደግሞ ያንቺ ያንቺ ይባባል ውድኛል። ኧረ ተው ተው፣ ተረዳዱ፣ ቶሎ ቶሎ ብላችሁ አፈጣጥኑትና የሆነ ደረጃ ደርሳችሁ ሁላችሁንም እንያችሁ እና ተረዳዱ። ፕሊስ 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 ብያለሁ። ተረዳዱ። ቢኒም ያው ያንቺ ያንቺ እያለ ነው ያጫውቱ። ትርፍ ያላቸው እዚህ ጋር ሌሎቻቸውም ሌላ ሰው የሚያጫውትላቸው ይኖራል። ስለዚህ ተረዳዱ። ምክንያቱም ህግ አለ ይባላል። ህጉ ይኑር አይኑር አላውቀውም፣ እንግዲህ የህጉን ነገር። ምክንያቱም ያው ይህ እንደዚህ ህግ ብዙም ተከታትዬ ስለማላውቅ ማለት ነው እና እሱን እንትን ብዬ እነግራችኋለሁ ሰሞኑን አንብቤ ማለት ነው። ይኑር አይኑር ባላውቅም፣ ኤኒዌይስ ሁላችሁንም እጅግ በጣም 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 አድርጌ እጅግ በጣም አድርጌ አመሰግናለሁ። ከዚህ እንደወጣችሁ ሳትረሱ ተረዳዱ። ተናገር ያለው ዳይት ሲዩ ዳይት ዳይታችን ማይ ብራዘር ዌልካም ብያለሁ። ዌልካም ዌልካም ዌልካም፣ ባለቀ ሰዓት መጥተሃል። ዳይታችን የግላችን ማይ ብራዘር፣ ቪዲዮዎች እየለቀኩ ነው። በቪዲዮዎች ላይ ምን አስተያየት አላችሁ ብዬ ነው የገባሁት። እስቲ አስተያየት ካለህ ጻፍ ጻፍ አድርግልኝ አስተያየቱን። ምን አስተያየት አለህ ከመውጣቴ በፊት ኦልሬዲ አርሴምዬ ጥሩ ስሜት ላይ አይደለሁም፣ ለዛ ነው። እሺ ማማዬ ብላለች። ሄሉዬ ምንድን ነው ምንድን ነው? አልተስተካከለም ጉዳዩ። እንዴት ነው ሀሳብሽ? ጥሩ ሙድ ላይ አይደለሁም ብለሻል። ይስተካከላል። የማይስተካከል ነገር የለም። ሁሉ ነገር ይስተካከላል። እሺ አሪፍ ነው ስራው፣ በጣም በርታ ብሏል ዳይት ስዩም። ዳይት ስዩም ያው ሙያተኛ ስለሆነ ለዛ ነው አስተያየቱን በሰፊው የፈለኩት የነበረው። ምክንያቱም ብዙ በሙያ ውስጥ
ሙዚቀኛ ነው፣ ጊታሪስት ነው፣ ኪቦርድ ይጫወታል፣ ዜማ ይደርሳል፣ ኤዲትም ምንም ይሞክራል እና ብዙ ነገሮች እንደ ቢኒያም ሙሉ ባንድ ልለው ትንሽ ነው የቀረው ሚሊ እና እሱም እንደዛ ስለሆነ አስተያየቱን በሰፊው ነው የፈለግኩት። በጣም ጥሩ ነው፣ በርታ ብሏል። ሄሉ የምን ሆነሽብኝ? ምን ሆንሽብኝ ብላለች። እንደ ሀገሬት ኦኬ፣ አንድ ሀገሬቲው ፕሌሊስት ጀምሩ ብሏል። ጀምር ያለው ነው ጀምሩ ነው ያልከው? ቻቻ ጀምር ያለው ጀምሩ ነው መሰለኝ የሚመስለው። እና እንጀምራለን በሚገባ ወደፊት። ሁላችሁም ጀምሩ ወደፊት። ሪታዬ ሰላም ያርሴማዬ የኔ የሀገሬ ይጀምራለሁ። ኦኬ የሀገሬን ስለምጀምር ነው ብለዋል። ኧረ ተው ብለዋል ቢኒያችን። ቻዬ ከላይ ሰላም ብያለሁ ብላለች ፍሪታ። ለምንድን ነው ግን ክሮም ላይ እና ዋይቲ ላይ ሰዓት የሚለያየው? በ150 ሰዓት ልዩነት አለ ለእኔ ጋር። እሱን እንደዚህ አይነት ጥያቄ ልጅ ዳጊን እንጠይቀዋለን። እሺ ተባብረን ሁላችንም ሀሳባችንን ይዘን እንዲህ አይነት ጥያቄ ለልጅ ዳጊ ይመልስልናል። ገና ብዙ እንጠብቃለን በርታለን ወንድማችን ብላለች ንጹዬ። ንጹዬ እጅግ በጣም አድርጌ አመሰግናለሁ። እስካሁን አብረሽን ስለቆየሽ እስከዚህ ሰዓት አብረሽን ታግሰሽ ስለቆየሽ በጣም ደስ ብሎኛል። ሁላችሁም ታግሳችሁ ይሄን ያህል ሰዓት ከሞኒ በኋላ ይሄን ያህል ሰዓት የተቀመጠው ፀሐይ ወልዴ ብቻ ነው ማለት ይቻላል። እና እጅግ በጣም አመሰግናለሁ። ልወጣ ነው ሄሉዬ። እግዚአብሔር ከአንቺ ጋር ይሁን አይዞሽ ብለሻለች ሄሉዬ። አይዞሽ ሱሴ አይዞሽ ብለናል። ማይ ቤስት ሁላችሁንም እጅግ በጣም እጅግ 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 በጣም አድርጌ አመሰግናችኋለሁ። እወዳችኋለሁ፣ አከብራችኋለሁ። አሁን የተነጋገርነውን ነገር መቼም እንደማትረሱት እርግጠኛ ነኝ። ከወጣችሁ በኋላ አቅማችሁ የፈቀደውን ጣል ጣል አድርጉላቸው ለጓደኞቻችን፣ ሰፖርት እናድርጋቸው። ኮመንት እየሸከሸካችሁብኝ ነው። ለምንድን ነው ግን ክሮም ላይ እና ዋይቲ ላይ ሰዓት የሚለያየው? እንዴት ይለያያል? ዋይቲ ስቱዲዮ ነው እኮ። ዋይቲ ስቱዲዮ ስለሆነ በውስጥ አሁን ለምሳሌ ሰብስክራይብሽን አይተሽው ክሮምም ላይ ስትሄጂ ያው አንድ አይነት ነው የሚሆነው። እንዴት ሰዓቱ ሊለያይ ይችላል? ዋይቲ ላይ ደግሞ ሰዓት አያሳይም፣ ክሮም ላይ ነው ሰዓት የሚያሳየው። ሰብ ነው እንጂ የሚያሳየው ሰዓት ዋይቲ ላይ አይቻላቅም። የማየው ክሮም ላይ ነው። ገና ብዙ እንጠብቃለን። ኦኬ አዎ አለ ማሮቼ፣ ክሮም ላይ ምንድን ነው ኦኬ፣ ህጉ ማጫወት ሊቀር ነው የተባለው ውሸት ነው። ራሱ ዩቱብ ከፕሌሊስት ወደ ላይብረሪ ሊከፍት ነው። ምክንያቱም ብዙ ትላልቅ ዩቱበሮች ፕሌሊስት ስለማይጠቀሙ ነው። ማንም ሰው ላይብረሪ ውስጥ ገብቶ ማጫወት ይችላል። አትደናገጡ። በጣም አሪፍ። ይሄ ነገር ልክ ከሆነ በጣም ደስ ይለናል። ምክንያቱም ብዙ ጓደኞቻችን ከኛ ጋር የለፉ ልጆች አሉና እነሱ ይሄ ህግ መጥቶ ወደኋላ ቢቀሩ ለእኔ ደስ አይለኝም፣ በጣም ያሳዝነኛል። እና ያው ሁላችንም እኩል ብንራመድ ደስ ይለኛል። አድንቄሃለሁ ጎበዝ። ቴንኪው ሀያት ኑሪ፣ ሀያት ኑሪ ቴንኪው ብያለሁ። በጣም አመሰግናለሁ ቻዬ። ኦኬ ቻዬ ግራ ገብቶኝ ነው እኮ ብላለች። ኤኒዌይስ እጅግ በጣም አድርጌ አመሰግናለሁ። እሙ አብደላ ዩቱብ ሰላም እንዴት ናችሁ ብላለች። ኦኬ ስለመጣችሁ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ፣ መልካም ቀን ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ያክብርልኝ። አብራችሁኝ ስለቆያችሁ ደስ ብሎኛል፣ ተደስቻለሁ። እግዚአብሔር ያክብርልኝ። ቴንኪው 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 ቴንኪው።
በዚህ ሀገር ቋንቋ ሄዶ ብያችኋለሁ። ሄዶ ማለት ቻው ማለት ነው። ደህና ሁኑልኝ። ቴንኪ ወዳችኋለሁ። አደራ እንዳትረሱ እሺ። ያልኳችሁን እንደወጣችሁ አቅማችሁ ይቻለውን እርዷቸው እሺ። በጣም አመሰግናለሁ። ወዳችኋለሁ።